ጤነስጥልኝ ተመልካቾቻችን በወቅታዊ ሀገራዊ ጉዳዮች ላይ ወደ እናንተ መናደርሰው ልዩ ዝግጅታችን ከዚህ ሰዓት ጀምሮ ወደ እናንተ መድረሱን ጀምሯል። እንግዲህ ለዛሬም ደግሞ አንድ እንግዳ ጋብዘንላችኋል። እንግዳችን አትሌት ሻለቃ ኃይሌ ገብረስላሴ ነው። ከሱ ጋር መናደርጋውን ቆይታ ነው ወደ እናንተ መናደርሰው። በእያላችሁበት አብራችሁን ቆዩ። እንዴት ነህ ኃይሌ? እንዴት ነሽ? ሰላም ነው? ደህና። እንግዲህ ዛሬ ደግሞ በዚህ መልኩ ተገናኝተናል። ዛሬ እንግዲህ የተገናኘነው በወቅታዊ ሀገራዊ ጉዳዮች ላይ የተወሰኑ ሐሳቦችን ለማንሳት ነው። እንግዲህ እንደሚታወቀው አንተ የጋራ ጀግናችን ነህ። ቴንክ ዩ። በርክበት ሁሉ ደግሞ በተሰለፍክባቸው መድረኮች በጀግንነት በማሸነፍ በአሸናፊነት ነው የምትታወቀውና ከዚያ አንጻር ጀግንነት ላንተ ምንድነው? እንዴት ትገልጸዋለህ? እንግዲህ ጀግንነት ለኔ መግለጫው አንድ ነገር ነው። ራስን አሳልፎ ለሌሎች መኖር ወይንም ደግሞ ራስን መስዋዕት አድርጎ ለሌሎች እንትን ማመቻቸት ነው እንግዲህ ጀግንነት። ከዛ ደግሞ እንግዲህ ጀግንነት ሲባል በጦር ሜዳ ብቻ አይደለም፣ እንግዲህ በብዙ መገለጫ መንገዶች አሉት። የግብርና ጀግኖች አሉ፣ የጦር ሜዳ ጀግኖች አሉ፣ እንግዲህ እንደኛም ደግሞ የሩጫ ጀግኖች፣ የኪነጥበብ ጀግኖች፣ ብዙ ጀግኖች አሉ። እንግዲህ የተዋጣላቸው በተሰማሩበት ካቀዱት በላይ እንትን ሰክሰስፉል ሆነው የሚገኙ እነሱ ሁሉ በሙሉ ጀግኖች ናቸው። ያው እንደ ኢትዮጵያ እንግዲህ ያው ጀግኖች ማለት እንግዲህ ሁል ጊዜ ከጦርነት ከጦር ሜዳ እና ከእንትን ጋራ ሲያያዝ የኖረ ነው። ኦፍኮርስ ልክ ነው። እሱ ደግሞ ሌላው አሁን የጦር ሜዳ ለምን ሆነ? ያው የህይወት መስዋዕትነት የሚያስከፍል ነገር ስለሆነ ኦፍኮርስ ጀግና ሊባል ያንስበታል እንጂ አይበዛበትም። የሌላ የሌሎችን ግን እንደው ጀግና ማለቱ ምናልባት ትንሽ እንደው መጥፎ አይደለምም ጥሩም ነው ብሎ ለማለትም ደግሞ እንትን ትያለሽ። ብቻ ዞሮ ዞሮ በአጠቃላይ ያው ሁሉም የራሱ የሆነ ጀግንነት አለው። እንግዲህ ያው አንዳንዴ ታቀለሸው ተደባድቦም እኮ ጀግና ነው ይባላል። ደግሞ እንግዲህ ያው እንትን ያው እንደመጣለን የምንሰጠው ነገር ነው። ለኔ እንደዛ ነው የማየው። እንደው ከዓላማ ጽናት ጋር ተያይዞ ቆራጥነትን እንዴት ትገልጸዋለህ? በተለይ አሁን ካለው ነገርም አቆየው። አሁን እሱ ነው እንግዲህ ዋናው ምሳሌ አለኛ። ኢትዮጵያኖች ሲወርድ ሲዋረድ የመጣ ያልደፈር ያልገዛ እንትን በቃ የራሳችን ማንነት ከዓላማችን በቃ እንደዚህ ፎቅ ማንል ህዝቦች መሆናችን ዓለም የምመሰከረ ነው። ሁላችንም የምናውቀው ነው። ለዘመናት የተቀመጠ ነው። እንኳን ኢትዮጵያ የራሷን ማታስነካ የሰው ሜዳ አትነካም። ኢትዮጵያ በታሪኳ የትም አገር ሄዳ ወራ አታውቅም። ተወራም እና ደግሞ ተገዝታም አታውቅም። ይሄ የኢትዮጵያ እንትን ነው፣ መገለጫ ነው። ይሄ ጀግንነት ደግሞ በግማሹ ትንሽ ቅርብ ያደርገዋል። ለምሳሌ ከአድዋ ይጀምር ይሆናል። እኛ ከአድዋም በፊት ነው ከብዙ ኢትዮጵያ የሶስት ሺህ ዓመት እና ከዛ በላይ ያላት ታሪክ ያላት ሀገር ነች እና በታሪኳ ወደ ዛያደሽ ነው እንትኑን የተጻፈውን አገላብጠች ስታየው በቃ በሙሉ የምናየው የጀግንነት ታሪክ ነው። ኢትዮጵያ ውስጥ በሙሉ ምናየው እንደውም አንዳንድ እንትኑ አንዳንዷ እንትኗ ትንሽ እየጠበበ መጣ እንጂ ህዝቦቿ ያላቸው የጀግንነት ታሪክ ነው የምናየው። እና በታሪካችን ደግሞ እኛ ኢትዮጵያ ተሸንፎ አያውቅም። ኢትዮጵያዊ ተሸንፎ አያውቅም። ወደ ኋላ 3000 ምናምን ዓመት ብትሄጂ የምታገኙ በአንድ ወቅት እንትን የሚባል ተነስቶ በዚህ ይህንን ሁሉ አጥፍቶ አውድሞ መጨረሻ ላይ ተሸንፎ እዚህ ቦታ እንትን ተደቁሶ ሄደ እንትን የሚባል እንትን መሪ ተነስታ በዚህ በታሪክ ወደ ኋላ ስታይ እና በዛ በሂደት ውስጥ እንግዲህ ኢትዮጵያዊ እኔ አሁን ሁሌ እንደምለው ኢትዮጵያዊ ልትገሉ ትችያለሽ፣ ልታፈናቂው ትችያለሽ፣ ንብረቱን ልታወድሚበት ትችያለሽ፣ ብዙ ነገር ልታደርጊበት ትችያለሽ። ኢትዮጵያን ግን ኢትዮጵያዊና ታሸንፊው። ምክንያቱም ሰው አይደለም ከሰውም በላይ ነው። ኢትዮጵያዊነት ከሰውም በላይ ነው። በኢትዮጵያዊነት ብለሽ ስም ከጠራሽ በኋላ መሞት፣ መፈናቀል፣ መቁሰል፣ እንትን ማለት፣ መውደም ብዙ ነገሮች ይደርሳሉ። ሽንፈት የሚባል ነገር ግን አይሄድም። ኦፍኮርስ አንዳንድ ጊዜ ያ መሞት መፈናቀሉ ምን ያህል ነው በጣም ብዙ ሊሆን ይችላል።
ብዙ በታሪካችን ወደ ኋላ ሄደን ብናየው የቅርቦቹ እንኳን ካና አድዋ ማጮ ምናምን ብዙ ህዝብ ነው ያለቀብን። ግን መጨረሻ ምንድነው ነው አሸናፊ ሆነን ነው ወጣን። ወደዛ ደሞ ወደ እንትን ደሞ ራቀብለሽ በሽዎች ብትሄጂም ተመሳሳይ ነገር አንዳንድ ጊዜ እንትኑ ለረጅም አመታትም ሊሆን ይችላል። አሁን ግን ያው ኢትዮጵያ መቼስ ፈተና ያው እግዚአብሔር የሚወደው ነው ፈተና የሚያበዛበት ይባላል። አገርቷን ይወዳታል እግዚአብሔር። ያው ሲባልም እኮ ኢትዮጵያ እጆቿን ወደ ፈጣሪዋ ተዘረጋለች ነው የሚለው። ያው ደግሞ አንዳንድ ጊዜ ስናጠፋም ደግሞ ፈጣሪያችን ቆንጠጥ የሚያረግብን ሰዓት አለ፣ ግን አሳልፎ አይሰጠንም። ይሄ ደግሞ እኔ ስላልኩም ከሌ ስላለ ወታደሮቻችን ብቻ እንትን ብለው ሳይሆን በቃ በውስጣችን የሚቀመጡ ነገሮች ስላሉ ነው። እና እንግዲህ ያው የዚህ ታሪክ አንዱ አካል እንሆናለን ማለት ነው። አሁን ኢትዮጵያዊነትና ኢትዮጵያን በተለይ ደግሞ አሁን ከገጠመን ፈተና አንጻር እንዴት ትገልጸዋለህ? አሁን ኢትዮጵያ የገጠማት ፈተና እኛ ህዝቦች አንድ ነገር ማወቅ አልቻልንም። ለምንድን ነው አሁን ኢትዮጵያ ይህ ሁሉ ህዝብ እንትን አሁን እኔ ውስጡን አይደለም ማውራሽ ውጩ ለምን ተረባረቡባት? ትልልቆቹ ሀገሮች እና አሜሪካ፣ አውሮፓ፣ ሌላም ሀገሮች አሁን እስካሁን ድረስ የጸጥታው ምክር ቤት 12 ጊዜ ተሰበሰበ። በአንድ አመት ባልሞላ ጊዜ ውስጥ 12 ጊዜ። በእርግጠኝነት ማረጋግጥልሽ የጸጥታው ምክር ቤት ከዚህ በፊት ለከባድ ጉዳዮች በአንድ ጉዳይ ላይ 12 ጊዜ ቀርቶ የዚህን ግማሽ 6 ጊዜ መሰብሰቡም አይዳውት የለም። አናይም ልናይም አንችልም። በእኛ 12 ጊዜ ነው እንግዲህ አሁን እኛ እዚህ ቁጭ ብለን በጣም ሁላችንም እንዴት እንደዚህ ሆኖ በቃ አሜሪካ እንደዚህ ቢቢሲ ምናምን ሲኤንኤን በጣም ወተን እንላለን። እኔ ግራ ይገባኛል። ምክንያቱም እኛ ወደ ውስጣችን ብናይ ነው የሚሻለን። ለእነሱ እኮ አላማ እኮ አላቸው። ኢትዮጵያ እኮ ብቻ አይደለም አሁን እዚህ ጋር የኢትዮጵያ ጉዳይ ብቻ እንዳይመስላችሁ፣ ኢትዮጵያን ብቻ ማንበርከክ እንዳይመስልሽ እኮ ኢትዮጵያ ከተንበረከከች እኮ አፍሪካ በሙሉ በተዘዋዋሪ ተንበረከከችላችሁ። አንድ ሁለተኛ እነሱ ላሉት ወዳጅ ለሚባለው አገር ለነ ግብጽ ለነ ሱዳን በዩ በተለይ ለግብጽ በአሁኑ ሰዓት ይሄ ከዚህ ከህዳሴ ግድባችን ጋኛ ከጀመርን እኮ ትልቅ እኮ ፈተና ውስጥ የከተተን አንዱ ይሄ ነው። እኛ ኢትዮጵያኖች እኮ ነው መንቃት ያቃተን እንጂ እነሱ ማስራቸውን እየሰሩ ነው። ለምንድን ነው እኛ ምን እንጫጫባቸው? ኦፍኮርስ ውስጥ የራሳችን ሰዎች ወህት ወንድሞቻችን እኛ የምንላቸው ሰዎች ተባባሪ ሆነው ይሄንን ጉዳይ እንደዚህ አግር ቤት ሲያደርጉት የመበደል የምን ባህሪ የምን እንትን ቅብርጥስ የተባለ ብዙ ነገር ይሆነ። ግን ዋናው ሊገነዘቡ የሚገባ ነገር አለ። ለኔ እኔ አይምሰለን እንደው አሜሪካ ወደውን አውሮፓ ምናምን ወደውን እንደዚህ በእውነት ለኛ ሰባዊ መብት አስበው ለኛ ረሃብ እናንተን ተጨንቀው ነው ብዬ አይዳውት። ልንገነዘብ ይገባናል። ምክንያቱም እጅ ከምንም ከጥቅምና ጥቅም ብቻ ነው። ምራባኖች እናቃቸዋለን። ምራባኖች እውነት ስለ ሰባዊ መብት ምናምን የሚባለው ነገር ምን ያህል ድረስ ነው እንተዋወቃለን። ጥቅምና ጥቅም ብቻ ነው። ጥቅሜን እንዳትነቅ ጥቅሜን ማስከበር ከቻለ ነገር ግልብጥ የማይልበት ምንም ምክንያት የለም። ልንገርሽ ደግሞ እኛ እንደ ኢትዮጵያዊ ማንም ይሁን ማንም ወደ ስልጣን ሊወጣ ይችላል። ነገ ማንም ይሄ ያለው ወጥቶ ሌላ ሊመጣ ይችላል። ግን መሆን ከሚገባው ውጪ ከሰራ አሁንም መስዋዕትነት መክፈሉ አይቀርም። ይሄው አካል ነገ መልሶ እኔ የምፈልገው እስከዚህ ድረስ ነው፣ እስከዚህ ድረስ ካልሄድክልኝ አልፈልግም። የህዝብ ፍላጎት ደግሞ አለ። ለምሳሌ አለ በህዳሴ ግድብ እዚህ ደረጃ ደርሷል። አማረጋግጥልሽ ማንም መሪ ይምጣ ማንም ሰው ይምጣ እቺ ህዳሴ ግድብ መስመር እስካልያዘች ድረስ፣ እቺ ህዳሴ ግድብ የሚያስቀጥል መሪ ካልሆነ ማንም ይቀበላል ብዬ አላስብ። ለሁላችንም የሚቸግረን ነገር ነው። ኦፍኮርስ እሷም ደንበኛ የመደራደሪያ ፖይንት ነች። በተለይ አሁን የገጠመን እንግዲህ ትልቅ ፈተና አለ። ይህም ፈተና ማህበረሰቡ ወይም ህብረተሰቡ አንድ ላይ ሆኖ እንዴት ነው ማለፍ ያለበት ትላለ? እንግዲህ አሁንም ወደኋላ ታሪክ ነው እየሄድን ያለን። ኢትዮጵያ በታሪኳ ከዚህ የበላለጡ ብዙ ፈተናዎች እንትን ደርሰውብናል። እነዛን ሁሉ ፈተናዎች እንዴት ነው ያለፍ ነው ብለን መጠየቅ ነው። እነዛ ሁሉ ፈተናዎች ያለፍን እውነት ኢትዮጵያኖች በታሪካችን
ስናደርግ የኖርነው ምንድነው? ብዙ ጊዜ በውስጣችን በጣም በርካታ ችግሮች አሉ። ኢትዮጵያኖች ብዙ ችግሮች ነው አሉብን። ለዘመናት ብዙ ችግሮች። ግን እነዛ ሁሉ ችግሮች እንደዚህ አይነት የውጪ ጣላት በሚመጣ የውጪ ርብርቦሽና እንደ ውጪዎች እኛን እንትን በሚሉ ጊዜ ምንድነው እናደርገው? በቃ በኋላ ጭቅጭቃችን በኋላ እናወራለን። አሁን ብለን ምንነሳበት ታሪክ ነው ያሳለፍ ነው። አሁንም እንግዲህ ይሄንን ችግራችንን ለመውጣት ከፈለግን በዚህ አይነት ሜትድ ነው መሄድ ያለበት። ኦኬ አብረን ሁሉንም ኖር ነው ነገር ባርጊ ምንም ሌላ መኖር የለንም። ትዝብት እንዳናተርፍና ይሄንን መጥፎ እንትን አጋጣሚ እንዳንተለ አንተ እኮ በወቅቱ እንደዚህ ነው አንተ እንዲህ ነበርክ እንዳይንባባል ማድረግ ያለብን ምንድነው አልሽኝ እንደሆነ አሁን ነው ነው ና ችግር አለብን ችግራችንን በኋላ እናወራለን። አሁን ግን ለዚህ ለመጣብን ነገር መረባረብ አለብን። ኮሎኒያሊዝም እኮ ነው አሁን እኮ ምን ሰራው ስራ ለእንድ ለኢትዮጵያ ብቻ እንደመስል አፍሪካም ነው ምን ሰራው። ኢትዮጵያ ከመጀመሪያም ጀምሮ የአፍሪካ ተምሳሌት ሆና አፍሪካኖችን የምታስተባብርብን እሷ ስለሆነች እሷን ካንበረከክናት ኢትዮጵያን ማለት ነው ካንበረከክናት ሌላው ሁሉ ግዜ በቃ ኢትዮጵያ ያልቻለቻቸው ሀገሮች እንዴት እንችላቸዋለን ይያሉ ሁሌ ይገዙልናል ብለው ስለሚያስቡ ነው። እኛ ደግሞ ከወጣን አፍሪካኖችን በፊትም ዘነውተናል አሁንም ዘነንወጣለን አትጠራጠሪ። እኛ ኢትዮጵያኖች ይሄንን ተምሳሌት መሆን ነው ያለብን። አላያ ግን ሽንፈቱ የኢትዮጵያ ብቻ መሆን ይቀርና አፍሪካንም ነው የሚሆነው። አዘዋይዝ በእውነት እንነጋገር ከተባለ CNN, BBC እና አልጀዚራ ምናምን ትልልቅ እንትኖች ናቸው ተቋሞች ናቸው። እነዚህ ትልልቅ ተቋሞች በኢትዮጵያ ውስጥ ዋሽታችኋል ብሎ ህዝብ ወጥቶ ይሄ ፌክ ኒውሳችሁን አስቀሩ ብሎ ሲላቸው በአለም ላይ CNN, BBC የሚመለከት ህብረተሰብ በሙሉ የሚወስድባቸው እንትን አስቢው። እኔ ባለፈው ጊዜ ከሳልፉ ሁሉ ትልቁ ሾክቲ ማለት ነው ወይንም ደሞ በእንትን በፈረንጆች ምን ይሉታል በጣም መጥፎ እንትን የሚሆነው ዋው BBC በኢትዮጵያ ውስጥ እንዲ ተባለ CNN እንዲ ተባለ ሲባል እኔ አሁን የለውበትም ነው አልኩት። ለምሳሌ ይሄ ለነሱ ትልቅ እንትን ነው ውድቀት ነው። በፌክ ኒውስ አስተላልፈብኛል ብሎ ህዝብ ሲወጣብሽ የምዕራቡ ኮ ህዝብ የሚመለከትበት አንግል አለው። ስለዚህ እኛ አሁንም እኔ ደጋግሜ የምለው ለእኔ ለኢትዮጵያ ወገን ኢትዮጵያ ነን በጣም ብዙ ችግሮች በጣም በስልጣን ላንስ ማማን ይችላልን በድንበር ላንስ ማማን ይችላልን በጥቅም ላንስ ማማን ይችላልን በአንድ ሺ ነገር ላንስ ማማን ይችላልን ግን በአንድ በኢትዮጵያዊነት ግን መስማማት ግድ ይለናል። ምክንያቱም at the end of the day ለሁላችንም አስፈላጊ ስለሆነች በኋላ ታይትል ሲሰጥ ከዚህ ውጪ አይሆንም። 3000 ምናምን አመት 4000 ምናምን ከዛም በላይ ታደርጋለሽ እንዴት አርጌ ነው እኔ ትላንትና የተፈጠረን አሜሪካን ልናፍቅ የምችለው ስለ 300 አመት? እንዴ እነሱ እንትን ከሆኑ ተምሳሌት ከሆኑ ከኛ እንትን ይባሉ እንጂ ለነ ኢትዮጵያ እጆቿን ወደ አሜሪካ ነው እንደምዘረጋ ወደ ፈጣሪዋ ወደ እግዚአብሔር ተዘረጋለች ተባለ እንጂ እንዴት ነው ምን ማለት ነው? ኢትዮጵያ እኮ በሁሉም ሃይማኖቶች በእስልምናውም በክርስትናውም በይሁዱም ሃይማኖት እኮ በጣም ተጠቃሽ ሀገር የመጀመሪያዎቹ ተርታ ላይ የምትሰለፈች። ስለዚህ ነው እኛ ኢትዮጵያኖች አሁን መንቃት አቃተን እኛ ነን። እኛ ውስጣችንን ነው የምናየው አንዱ ባንዱ አይነት ነገር ያሳበበ ያላከከ ሞቸ ገኛለው አንተን ካላልኩ እየተባለ ፕሊስ ይሄንን ነገር ገታ እናርገው። ምክንያቱም እኔ እንዲሁ ስታየኝ ይህ ጊዜ የሚያልፍ ነው ያልፋል ማለፉ አይቀር ያልፋል። ግን ማልፍ ነገር ጥሎ ከሄደ ደግሞ በጣም መጥፎ ነው። እንዴው እድሜ ልክ በቃ የሚያስወቅስ እድሜ ልክ እንትን እንዳይል ነው ነው በቃ እሱ ነው በቃ ዋናው ፍራቻዬ። ሌላ ግን ምንም ሰው ልጅ ይሞታል ያልፋል እንትን ይላል ምንም የሚለወጥ ነገር የለም። ግን የማያልፍ ነገር የልጅ የሚያልፍ ነገር ሊኖር ይችላል። የማያልፍ አይደለም በዛ ባለው እስከ ልጅ የሚያልፈው ነገር እንዳያልፍ ነው አደረማለው ነው። በነገራችን ላይ ኃይሌ እንደው እንደሚታወቀው አንተ ያገር ሽማግሌዎች ውስጥ አንዱ ነህና በተለይ ደግሞ ብዙ የሰላም ወይም ደግሞ የርቅ ሂደቶችን ከየዛን ጊዜም ጨምሮ አድርጋችሁ ነበርና እስኪ ምን ይመስል ነበር ወደ ኋላ መለስ ብለህ እስኪ አጫውተን የነበረውን ሂደት። እንግዲህ እኛ አንደ ሽማግሌ አሁንም እየሰራን ያለነው ሽምግልና የሚቆም ነገር አይደለም። ከጦርነቱም በፊት ታረጋግዋለሽ በጦርነቱ ውስጥም ታረጋግዋለሽ ከጦርነቱም በኋላ ታረጋግዋለሽ። ከጦርነቱ በፊት እንግዲህ ጦርነቱ እንዳይካሄድ ነው የምታረጋግው። ጦርነቱ ደግሞ
ከተጀመረ በኋላ ብዙ ጉዳቶች እንዳይደርሱ ምናደርገው ነገር ካለቀስ በኋላ ጦርነቱ ያልሽኝ እንደሆነ የተቆሳሰሉ ህዝቦችን እንደገና ማቀራረብ የብዙ የሞተባቸው ብዙ በጣም እንደ ምንድነው የሚባለው ቂም በቀሉ በጣም እንዳይሰፋ ምናደርገው ነገር መኖር አለበት። ኦፍ ኮርስ ከጦርነቱ በፊት ብናስቆም ነበር ደስ ባለኝ ነበር። እኔ እሱን አሁን ዲነው አልልሽም። ሁሉም በየቤቱ ራሱን ይመርምር ራሳቸውን ይመርምሩ። ይሄ ለዚህ ጉዳይ እኔም በጣም እኔ እንግዲህ እንደውም ከሁሉ ትንሹ ማለት ይችላልሽ በጣም የደከሙ ሽማግሌዎች ተለያየ ቦታ በአውሮፕላን በመኪናም በምንም እየተጓዙ ሞክረውታል። አሁንም እኛም እየሞከርን ነው ሌሎችም ይሞክራሉ። በነገራችን ላይ ይሄ ሽምግልና ካነሳሽብኝ ይገርመኛል። አሁን ምራባኖች ተሸማገሉ ይሉናል። እኔ ይገርመኛል በእውነት ኢትዮጵያን ከውጭ መተው ሲያስታርቁት ሰሞኑንም ያየነው ነው። እንግዲህ የቀድሞ የናይጄሪያ ፕሬዝዳንት መጣዋል። ግን ይኸውልሽ እነሱ አሁን ግብ ብለሽ እንደው ኢትዮጵያ ወገኔን ያደረምለው በቃ ቼክ ማድረግ ነው። እኔ ምን ይጀልነሳ ከዚች ሽምግልና እንጂ እውነት እነዚህ ሰዎች ተታርቀው በቃ እንትን ፈተው ኦኬ መቼስ ሽምግልና ስራ ጥሩ ነው ምንም ይሁን ምንም ግድ የለም። ዋናው ሽምግልናው ስራ ይስመር ፈጣሪ የሚወደው ስራ ነው። እርቅ ጻብና ጦርነት ነው የሰይጣን ሆነ በጣም በእውነት ሁላችንም ምን እንደደገፈው ምክንያቱም እኛም የተሰማራንበት ስለሆነ ነው። ግን ይሽምግልና ውስጥ ተንኮል ካዘለና የከዚህ ሽምግልና የምንነሳው ነገር የሆነ ነገር አለ ብሎ የሚባል ከሆነ ሽምግልና ሄዶ መጨረሻ ፌል ማረጉ አይቀርም። ይሄዶ ምናልባት ለጊዜው ዋው ሊሆን ይችላል። እኔ እንደው በተቻለ መጠን ኦነስት ሆኖ የኢትዮጵያ ህዝባችን ነው ኢትዮጵያ ህዝብ እዚህ ቀጠና ህዝብ በጣም ተሳስበኝ ህዝብ ነች ኢትዮጵያ በእውነት እንትኗን እንጠብቃ መሄድ አለባት ለሚሉ ወገኖችና ለሚሉ የውጭ ምራባኖችን ማቴቨር በእውነት እኔ አፕሪሼት አድርጌ ነው መቀበላቸው ያድርጉት ነው ማለት። እኛም እንደ ሀገር ውስጥ ሽማግሌ ወጥራታችን ይቀጥላል መቆም የለበትም። ምክንያቱም ቀደም እንደነገርኩሽ ነው ከጦርነቱ በኋላ ሽምግልና ያስፈልጋል ማለት ነው። እንደው የነበራችሁ ገጠመኝ ከነበረ ብታስተውሰን ምንድነው መሰለሽ መቼስ በአብዛኛው እናንተ ያያችሁት ነገር ነው ዝም ብሎ መደጋገም ባይሆን ጥሩ ነው። በዚህ በሽምግልና ሂደት ውስጥ የነበረ ጉዳይ ኢትዮጵያ ውስጥ በቃ መሸነፍ የሚባል ነገር አይሰራም። ሌላው ደግሞ ኢትዮጵያ ውስጥ እኔ እንግዲህ ቅርታ ፖለቲከኞች ሊቀየሙኝ ይችላሉ የኢትዮጵያ ፖለቲካ የመቀኝነት ፖለቲካ ነው መቀኝነት የበዛበት ነው። እኔን ያላሳተፈ ፖለቲካ አይደለም ነው በቃ ሁላችሁ እኔ በጣም ሪሊ አዝናለሁ። ለምሳሌ ምናልባት እሱ ከኔ ሊሻል ይችላል ስቲቭ ሱ ይሞክረው የሚባል ነገር የለም። ምን አለ ቢባል እንደውም እኮ አንዳንድ ጊዜ አፕሪሼት ይደረጋል። በከሌ ጊዜ እሱ በሚመራ ጊዜ እኮ እሱ በነበረ ጊዜ እኮ እንዴት እንደዚህ እንትኑ ሁሉ እንደው አልጋ ባልጋ ነበር እንደው ዳብ እንትን ድንጋው ሁሉ ዳቦ ነበር ይባልለታል። ግን አይሽ ምንድነው አንድ ማናቸው ወዳጅ እንደው የኢትዮጵያ ፖለቲካ እንደነሰለ የቡዳና የመቀኝነት ፖለቲካ ነው እና የመቀኝነት ፖለቲካ ማለት ምንድነው እኔ ካልሆነ ላንተ ማይሆን አይነን ነገር የሆነ ስለተቸገረ መሰለኝ እንጂ በእውነት እኛ የጀመርነው ሽምግልና ሰክሰስፉል መሆን ነበረበት። መልካም እንደው በመጨረሻ ለማህበረሰቡ ተስተላልፈው መልእክት ካለ በተለይ ቀደም ላይ ማንስተናል ችግሮችን ከመፍታት አብሮ ተባብሮ ከመኖር ማቋያ ሀገርም ደግሞ እንደ ሀገር የገጠማት ፈተናም አለና ጠቅለል አድርገን ተስተላልፈው መልእክት ካለ። እኔ ጠቅለል ማድረግ የማስተላልፈው መልእክት እቺ ጎንበስ ጎንበስ ምን ለማንሳት ነው አለ ያገሬ ሰው እቺ ጎንበስ ጎንበስ እኛ ኢትዮጵያኖች ያለም እነዚህ ምራባኖች እንትን ማለት ዋላ ልንገነዘባት ቢገባ ነው አደራ ምለው ለህዝባችን። እነሱ በቃ በደንብ ያውቁታል ኳልኩሌትድ ናቸው። እኛ ነን ያል እንትን ያላልናት ያልነቃ ነው እኛ ነን እኛ እንንቃ ነው ምለው እንንቃ። የጀመርናቸው ነገሮች አሉ በጣም ኢምፖርታንት ከግድቡም በላይ የሆነ ነገር አለ እዚህ ጋር ከግድቡ በላይ የሆነ ነገር ምንድነው ያልሽ እንደሆነ አይደለም ኢትዮጵያዊን አፍሪካን ዘን ምንወጣበት እንብ ያለን ኢትዮጵያቆ ግዞት ለምዶባት አያቀም እንኳን በዚህ ክፍለ ዘመን በዚህ ዘመን በ21ኛው ነው በ22ኛው ነው ድሮም እኮ አልሆነም። አሁን እኮ እኛ ኢትዮጵያ ስላልገባን እንጂ
የቀኝ ግዛት ሲስተም እኮ ነው እየገጠመን ያለው። ምንም የፈለገ ሽምጣ ከዚህ ውጭ አይደለም። ምክንያቱም እቺ በባቄላ ያደረች እንደሆነች ነው ነገሩ። እንዴ ኢትዮጵያን ከተውን በቃ ማን አፍሪካኛን ይታዘዛል? ኢትዮጵያን ግን ካንበረከክናት ሁሉም የአፍሪካ ሀገሮች እንዴ ኢትዮጵያ አልቻለች ይያለ በቃ ይቀጥላሉ። ከዚህም በፊት ኢትዮጵያ ነች ዛ አፍሪካን ይወጣች። ይሄ ነገር ኋላ በጃዙት ወርቅ ነው እኔ ለኢትዮጵያ ወገኖች የማስተላልፈው እንዲሁም ደግሞ ለአፍሪካ በጃዙት ወርቅ እንደመዳብ ይቆጠራል የሚለው ተረት አሁን እንዳይሰራብን አደራ ነው ማለት። ምክንያቱም አሁን ምናያቸው ነገር ሌላ ምንምና ምንም አይደለም። 12 ጊዜ መሰብሰብ መመላለስ መውጣት መውረድ በሙሉ ሚዲያ አሰማርቶ ትልልቅ አንቱ የተባሉት ሚዲያዎች ስራ ፈተው ምን ብለው ይሄ ሁሉ ውርጅብኝ ይሄ ሁሉ እንትን ደግሞ የሚጠቀሙት በራሳችን ወገን ወንድሞች ነው እየተጠቀሙ በራሳችን ወገኖች ነው እየተጠቀሙብን ያለ ነው። እኛ የውስጣችንን የራሳችንን ወገኖች ነው ወንድሞች መፍታት ከቻለን አም ቴሊንግ ዩ ድሮ እንደተደረገው አጼ ምኒልክ እኮ አድዋ ሲሄዱ በጣም አንድ ሺህ ችግር ነበርባቸው። ሁሉ እኮ አኩርፏቸው ነበር። ብዙ እኮ እንትኖች ክልል በዛ ጊዜ ነበር እኮ አኩርፏቸዋል። ልክ አድዋ ሲመጣ ግን በኋላ እንነጋገራለን ከንጉሱ ጋር ነው። ግማሹ 1000 ኪሎ ሜትር ነው አድዋ ድረስ ሄደው። ለዚህ ነው አሁን እየተነሱ ለቅምቦና ለስንዲያቸው ለአገዋቸው ለምናምን እንግዲህ እንነጋገር ከተባለ እኔ ኢትዮጵያ ወገኖችን አደራምለው እንነጋገር ከተባለ የሰባዊ መብት ጉዳይ የሰባዊ ጉዳይ ከሆነ አሜሪካ አገዋን እንትን አትሰርዝም። ሰባዊነት ቢሆን ለምን ያልሽኝ እንደሆነ ያገዋ ተጠቃሚዎች ወደ 200 ሺህ የሚደርሱ በጣም ዝቅተኛ ማህበረሰብ ሴት ከዚህ በላይ ሰባዊነት አለ? ሴት ኢትዮጵያኖች የሚሰርበት አሜሪካ እዚህ ላይ ነው። አሜሪካ እንግዲህ አንደኛ ሽንፈት በየምልላት እሱ ነው መወራትም የለበት ነበር። እኛ ደግሞ ይሄንን ማወቅ መቻል አለብን። እንዴ አሁን እኔ እየተናገርኩ ነው አይደል? ኃይል የሚለው ነው አይደለም ብለን እኔ በጣም የገረመኝ እኔ በቃ ኢትዮጵያ አገዋ እንደተዘጋ ኢትዮጵያ ታሸንፋለች ይላል። አገዋ እንደተዘጋ by the way ያገዋ ንግድ ትስስር እኔ በእውነት ለዚህ ትልቅ ሀገር ለዚህ ትልቅ ህዝብ ለዚህ በመቶ ምናምን ሚሊዮን ለሚቆጠር ህዝብ በጣም ያስቃል። 200 ምናምን ሚሊዮን ብር ወደ እንትን እንልካለን ብለን ያወራን አንድ አውሮፓ ውስጥ ያለኮ ትልቅ ማነው ትንሽ ተራ ካምፓኒ በሶስት ብና በሁለት ወር ውስጥ የሚልከውን ወራ በወር የሚልካትን እኮ ነው አገዋ ብሎ እንደው በነገር ለዚህ ካገዋን ስላነሳ ነው የሀገር ውስጥ ምርትና ያበረታታ ምናልባት የነሱ አቋም እንዳለ ሁሉ ያንን በመዝጋታቸው ከቀረጥ ነፃ እንግዲህ ያለውን ሂደት ነው ያየነውና ያገር ውስጥ ምርትን በማበረታታት ምናልባት የበጎ ተጽዕኖ አይኖረውም ወይ ከዛ ጋር ከመዝጋታቸው አንፃር? ያገዋ ብቻ መሰለሽ እንደ በጎ ተጽዕኖ የሚያመጣው ብዙ ነገሮች ወደ ኢትዮጵያ ወደ ራሳችን እንድናይ የሚያደርጉ አንዲሽ ነገሮች አሉ። እንደውም አሁን ሪሰንትሊ ኢንተርናሽናል ሚዲያ ሁሉ ኢትዮጵያ ልትከፍት ነው ሲባል በቃ አሁን አይሽ ለካ ምቀኛ ጎረቤት ራስ ያስችላል የሚለው ያበሻ በቃ ምቀኛ ጎረቤት ሆኑና ራሳችንን ሊያስችሉን እኛ ኢንተርናሽናል ሚዲያ ሁሉ ስለመከፈት ያው ደረሰን። አሁን አገዋና አሁን ዩልሲ በቃ አሁን ዛሪስታቸው እኔ እንደውም አመሰግናለሁ። እኔ ይሄ ሁሉ ችግር እኮ የራሳችን የማን ለምን ብለን እናደርጋለን? ለምን አሜሪካ አውሮፓ ይያልን ብለን እንደምናረጋ ግራ ይገባኛል። ይሄ ሁሉ እኮ የኛ ችግር ነው የኛ ያለ መስራትና የኛ አም ሶሪ የስንፍና ውጤት ነው ብዬ ነው የምለው። እኛ ስለሰነፍን ነው እንጂ ሁኔታ አሁን እዚህ ደረጃ ባልደረሰና ዲያለም ላይ እኮ ብዙ ሀገሮች አን እንኳን ሊናገሩ ቀርቶ እንደው እንትን እንኳን አሁን ማንችች ኮሪያ የተሻለ አይደል? ማን ደፍሯት ማን ተናግሯት አይሽ ራስ መቻል እኮ እኔ መሰለ ነገር የለም። እኛ እኮ አሁን አይሽ ሰንፈን ምን ሆነ ሁሉ ነገር እጃችንን ምን ዘረጋ ወደ እነሱ ስንዴ የሚልኩልን እነሱ እንትን የሚልኩልን እነሱ እየቆጠቡ ነው ደሞ እኮ እየቆጠቡ ዋ ይሄ የሚከለከላል እየተባለ እኛ ያያችሁ በደንብ ይሄ ሁሉ መሬት ይዘን ይሄ ሁሉ ነገር ይዘን ዞሮ እኔ ብዙ አለፈልፍም ዓለም በሙሉ ከዚህ በኋላ ተቀየራለች አይምሰላችሁ። በአንድና በሁለት አመት ውስጥ የዓለም እንትን ትንሽ ከምንፈልገው ውጪ ነው የሚሆነው። ምናልባት ከአንድ አመት በኋላ ብዙ ነገሮች ሰርፕራይዝ የሚያደርጉን ነገሮች ይመጣሉ። ሰርፕራይዝ የሚያደርጉን በጣም በርካታ ነገሮች ይመጣሉ።
አሁን እንትኑን ከዚህ ከኮሮና ቫይረስ ተነስተው የመጣ ነገሮች ዓለምን በሙሉ ሽፍት ያደረገ ነው። ዓለም ላይ አሁን እንግዲህ እኔ የምለው ሽፍት ከመያደርጉ አንዱ የዚህ የቻይና ጉዳይ ከና አሜሪካ ጋር ያለ ነገር የተፈጠረ ጉዳይ የእንትን ጉዳይ በጣም በርካታ ነገሮች ስለዚህ ግኛ የሚቀጥለውን ህይወት ኢትዮጵያ ወደሚቀጥለው ማማው አንድ ተሸጋገር ከተፈለገ እኛ ህዝቦቿ በተቻለ መጠን ምንም ያው ከዚህ ነው ምናተርፈው እንደዚህ ከሆነን ሁሌ በዚህ በመሃል ያለው ንፋስ ብዙ ይሆንና መጨረሻ ብዙ ነገር ዋጋ ያስከፍለናል እና በተቻለ መጠን እኛ አንድ እንድንሆን መልካም ስለነበረን ቆይታ ከልብ አመሰግናለሁ። እንግዲህ ተመልካቾቻችን በወቅታዊ ሀገራዊ ጉዳይ ላይ ከአትሌት ሻለቃ ኃይሌ ገብረስላሴ ጋር ያደረግነው ቆይታ የተከታተላችሁትን ይመስል ነበር። እንግዲህ በሌላ ዝግጅት እስከምንገናኝ መልካም ጊዜ።